ወደ ተከታዩ ጉዳይ ስናልፍ ባሳለፍነው ሳምንት አንደጋጋሪው ዲሽታ ጊናዜማ አሁንም ቢሆን ማነጋገሩን ቀጥሏል መልእክት አለ ተባልኩኝ ከወደ አሜሪካ ሱና ደምጣለን ግን መጀመሪያ ግን አቤት ራሱ ታሪኩ እዚህ በኖረስል ከላይ ከች ብሏል ታሪኩ እንዴት ነህ ሰላም ነው ሰይፊ ሰላም ነው አለው እግዚአብሔር ይመስገን አልተቻልክም አይደል አዎ እንግዲህ እና አይደለም ከላይ ነው ከላይ ነው ከላይ ነው ተዛዝ ሲያመጥ እኮ እንደዛ ሲያመጣው ሲያመጣው እንደዛ ጥሩ ጥሩ ነገር ሲመጣ ወይ አንደኛውን እዚህ ለምን አዘጋጃችሁ ነው እንደዛ ይሻላል ብለ ነው እዛም ሌላ እንትን አለ እንደገና ሌላ ጉዳይ አ እዛም ደሞ አለ ያው ተመላላሽ ሊሆን አንደ ስፕሪንግ መቼም ዲስታጊና ዜማ በነገራችን ላይ ባሳለፍነው ሳምንት ከብዙ ኢትዮጵያውያን አርቲስቶች ጋር ተጣምሮ እንዲዘፍን ፈልግ ነበር ብዙ የኢትዮጵያ ዘፋኞችን ስራ አስደምጥኩት ግን እንደው እያለ እያለ መጨረሻ ላይ ግን ስሜት የሚሰጠው ስራ ተገኘ ፍቃደኛ ከሆነ ከዚህ ተወዳጅ ዓለም አቀፍ አርቲስት ጋር ቢሰራ ደስ ይለኛል የሚል መልእክት ደረሰኝ ለማየት ዝግጁነ ደስ ይለኛል ባለፈው በዊል ስሚዝ በመናምን ስናሾፍ አልነበረ እሱ ነገር የምር የሆነ መጣ እነት ወደ ዘገባበት እንዴ የምር ዘፈኑን ሚክስ ያደረጉት በቃ በሪሊዝ ዘፈኖች ሚክስ የተደረገው ነገር የምር የሆነ መጣ አሁን ዲስታጊና ለካ የምር የሆነ የኮስት ይወጣ ነው አሁን አዎ አሁን የምር የሆነ መጣ እስኪ ይሄን መልእክት ተመልከተው እሺ Hello Tariq this is your boy Akon Listen, man, I want to let you know that this game is one of my favorite records right now. Oh, my goodness. I love, love, love this record. But when I found out that you was a farmer, oh, man, that really touched my heart and took me to a whole other place. And I also realized that this is one of the top agendas on my agenda right now, and that's agriculture in Africa. So I want to be able to find a way where a collaboration between you and I can help happen, not only just to uplift the artists there, but also to give kids out there a greater opportunity, man, to show that farmers can be cool. You feel me? So you're the coolest farmer I know, man. So listen, I'm asking to become a huge asset to this record, help you motivate the people out there, and help you find a way to accelerate the success of this song on a global level. So please, this collaboration would be amazing, and you're one of the few people that I would want to do that with. So listen, I'm proud of you. Keep up the good work, and let's make history, man. It's the Gainer. Peace. Salam Tariku, እንኳን ደስ ያለ እንኳን ለቴሚሊም ቪው ያበቃ ዘፈን በጣም የተመረጠ ነው መልእክቱም የተባረከ ነው በዚህ ላይ በኢትዮ ግሎባል አርት በገባውት ቃል መሰረት ለተወዳዳሪዎቹ የኢትዮጵያን አርቲስት እና የኢትዮጵያን ሙዚክ በአለም ላይ ማስተዋወቅ ፈልጋለሁ የሚቀጥሉ ዘመኖች የኢትዮጵያ አርቲስትና ሙዚክ ላይ ፎከስ ማድረግ ስለምፈልግ በዛ መሰረት አንተ ዘፈን ታይሙም አሁን ነው መልእክቱም አሁን ስለሆነ ፈቃድ ከሆነ ከኤካን ጋር ኮላቦሬት አድርጋችሁ በመላው ዓለም ለማስተዋወቅና ፕሮሞት ለማድረግ ፈልጋለሁ ፈቃድ ከሆነ በጣም ስፔሻሊ ደግሞ ባክግራውንድ ገበሬ መሆን በጣም የተከበረ ነገር ስለሆነ የመላው ዓለም አትላንታና ስለ ስቶሪ ማወቅ ስላለባቸው ከፈቃድ ጋር ፈቃደኛ ከሆንክ አብራችሁ ከኤካን ጋር እንድትሰሩ በጣም ደስተኛ ነኝ እንኳን ደስ ያለ። እኮ ነው ታቋለ? እኮ ነው ያው በዘፈኑ አቋለ እንደገና በጣም ያው እንትኑም እንደኛ ነው ቋንቋም ስታይሉም ያው ከነጋሪ ይደላው ሰዎች ብዙ ጊዜ ያው ኢትዮጵያው አርጉኝ ግን ምርት ኢትዮጵያው ነው ጥቁር ስለዚህ አሁን ከተንሱ ጋር ሲቀላቀል አዳም ሆኖ ተገላለጠ። ያ እንግዲህ እኮ ነው እንደሜ ልትል ነው ሌላው ነው በቃ አዎ አዳም ጋር ሊቀላቀል ነው ታማ አለ በቃ አርቲስት ነው እንግዲህ ስራን ሰምቷል ምንም ችግር የለም እሱ የተለያዩ ኢትዮጵያን አቀርቃኞችን ስራ ስትሰጠው ነበር ለበርካታ ጊዜያት ከኢትዮጵያ አርቲስቶች ጋር እንዲጣመር አሁን ግን በቃ አንደኛ በቃ ራሱ ገበሬ መሆነ አዎ ታሪክህ ራሱ እና ታየኝ አሁን ከኤከን ጋር እርሻ ውስጥ ሆናችሁ አኩ አህ ታይቷል አንተ እንዴት ታየኝ እኔ ዝም ብዬ በቃ ሰው ይው ያለ የመሰለኝ ነው እንዲመጣ ሰው እንግዲህ ከአለም አቀፍ አርቲስት ከኤኮን ጋር እንድትሰራ ሁሉ የታወችን አመቻችልሃለሁ
የሚፈልገው አንተ ፈቃደኝነት ብቻ ነው። እንግዲህ ከተሳካ አሜሪካን በሚኖረው ትልቁ የኢኮን ስቱዲዮ ውስጥ አንተና እሱ ዲጂታጊናን ሪሚክስ ታረጋላችሁ ማለት ነው። በቃ ሆነ። እንኳን ደስ አለ በድጋሚ። አብሮ ደስ ይበል። እንደው ከተገናኘን አይቀር ባሳለፍነው ሳምንት መገናኛ ውዟን ፌስቡክ ላይ የሆነች ልጅ ተጠምጥማብ ነበር። ወረደች አወረዷት። ፍቅር ነውና በቃ እሷ ምንም እሷ የታያት የእሷ ውርደት አይደለም ወይም የእሷ ምሳመል ፍቅሯን ነው። ንጹህ ፍቅሯን ትክክለኛ መሆኑ እኔ የጨፈርኩ ነበር ከንላብ ነው። አዎ። እና ድሮ አባቶቻችንም ከንላባቸው ነው የሚሳሳሙና እሷም ከንላብ ከወደዱ ካልቀር ከንላብ ነው። አዎ። ሳመችኝ የኢትነቷ። አጥንት እንዴት አለ ነው ግን ብዙ ሰዎች ያሰሩ የነበሩት ምንድነው ከንፈሩን ሳመችው። ጉንጨን ነው ሳመችው። ጉንጨን። አዎ። ከንፈርም ቢሳም በባህላችን ፍቅር ነው የሚገለጽ። ችግር የለውም። ከንፈር የመጠጡ ከመስደብ ከንፈር የሳቡ ቢፈቃቀሩ አንዳንዴ ድንገት ስለሆነ የመጣው አንተ ስቴጅ ላይ ሆነህ ሰዎች ሲያዩ የሚያደርጉትን ነገር ስለማያውቁ ይመስለኛል እንግዲህ ትልቅ መነጋገሪያ ነበር። አንተ ብዙ አስጨንቀዋል? አረ አላስጨነቀኝም። ሰው የሚያስጨንቅ ድንጋይ ዞ ሲመቱና የሆነ ሲሳደው ምናምን እንጂ ይሄ አቅፎ ሲመው ፍቅራቸው ሲገልጽ ሰው በቃ ዝም ብሎ በእዛም እንደዚህ ሆነ ይሄን በቃ አጣቶች ዝም ብለን ይገባን እኮ ውሃ ዋና ውስጥ እንደምንገባ ባንገባ ይሻላል። የሚሆነውን ነገር እውነቱን ነገር ወደ እውነት ብንወስድ ጥሩ ነው። እና ሰው በዚህ ከሷ ቢማር አሪፍ ነው። ፍቅርን ከልብ ፍቅርን መግለጽ እና ከልቧ ነው ገለጸችልኝ። አመሰግናታለሁ። አሁን አይነት ወሬዎች ልጆችን እናት ጆሮ ውስጥ ቢገባ አይረብሻትም? አይረብሻትም። አዎ። የኔ መጥፎ ባህሪን ተሸክማ እዚጋ ስላደረሰችኝ ከዚህ የሚበልጥ ባህሪን ችላ እዚጋ ስላደረሰች ተራ ነገር ነው። ይሄ ደግሞ ፍቅር ነው ገለጸችው። በግልጽ በአደባባይ ፍቅር መግለጽ እኮ ትልቅ ነገር ነው። በአደባባይ መጥፎ ነገር ከመስራት ከዛ በኋላ የሃይማኖታዊ ዝግጅትም ላይ ተገኝተ ነበር መሰለኝ። ስለሱ ምስኪ ንገረኝ። ምክንያቱም ብዙዎች ሼር ሲያደርጉት ሲያወሩበት ነበር። አዎ። ያ ከዛሬ 4 ነው 3 አመት በፊት እንደዛ። አዎ። በዛ ከኛ ሀገር እዩ መጥቶ ነበርና እኔ ብቻ ፈጣሪ የሚጠራበትን ሁሉ አከብራለሁ። ሙስሊሙም ጋር ቢሄድ አንድ ሱም ብቻ ነው የሚጠራው አይደል? ሶስቱም ሃይማኖቶች ወይም አራቱም አምስቱም ቢሆኑ ዞሮ ዞሮ እዛ ነው። እኔ ሴቶች ጋር ቁጭ ብየኩ ሴቶች ጋር ቁጭ ብላል ብሎ አልሰማይ ማላለኝ ሰምቶኛል። ስለዚህ ቤቱም ጋር ሁን ልብን ብቻ ከፍተ ከሱ ጋር መነጋገር ነው የሚሻለው። ስለዚህ እኔ የሚፈልገው ቤተኛም አቅጣጫ ዞሮ እኔን ወደ ሰዋዊ መልሶ ከሰው ጋር ገናኝቶን ያሁኑ አይነት ፍቅር እንዲያይ ነበር። መልሱ ስለተመለሰልኝ ቤተኛም እንጨት ስርም ቁጭ ብሎ ስለሱም ያወራ ካለ አንድ ሰው አሁን ለምሳሌ አው ታሪኩን ሳመች ታሪኩን ጎተተች እንደዚህ ከሚባለው ወጣ ይልና ባኪ አድነኝ ባኪ አድነን የሚል ካገኘው ባኪ አድነን ባኪ አድነን እኩል ይላል ከሱ ጋር። ምንድነው ማሰብ ያለብን እውነተኛ ነገርን በቃ እሱን የሚያነካካ ይሄ እንደዚህ አሁን እኔ ሚዲያ ፌስቡክ ላይ እኔም አልጠቀም መጠቀም አልወድምና በቃ መጥፎ ነገር ተናግረ ሰው ከፍቶ አይቶ በቃ የሱ ተከታዮች ብዙ ነው እንዲባል ማድረግ ሰይፉን የሰደብክ የኔ ተከታይ እንድኖር ከመያረግ ያ የኔ ተከታዮች እኮ ጥሩ ሰዎች አይደሉም ማለት ነው። ሰይጣን በቃ የራሱን መንፈስ ሚልክባቸው ሰዎች። ጥሩ ነገር መስራት ካለብን ጥሩ ነገር ማሰብ ካለብን መጥፎ ነገርን አለመከታተል ነው። መጥፎ ነገሮቹ መጥፎ ናቸው። በቃ ይሄ እንደዚህ ነው። አሁን ብዙ ነው ታሪኩ መግደል ሙከራ ተደረገበት ግማሽ ሚዲያ ደግሞ ትክክለኛ መረጃ ሳይሰጥ ብዙም ብሎ ምንናገራል። ምን የተደረገብ ነገር ነበር ግን ምንም ነገር ዝም ብሎ ከመሬት ምንም እኔው ቤትም በእግሬ እንደዚህ ነው የሚዞሩ ራይድ ካገኘው በራይድ አለ በእግሬ ነው። ምን አረኩት ስላንተ ጥሩ ነገር ቢመኙልኝ ነው የምትል? አዎ። ትላንት ከዚህ ከአባራ ላይ በስቃይ ፈጣሪን ያስቸገርኩት ቤተኛውም ሃይማኖት ቤተኛውም እንትን ሳል ሃይማኖት ሳል ቁጥር ብቻ ቤተኛውም እሱ ጋር ይدرسልኝ በይ እዚህ ጋር ከደረስኩ እሱን ያመሰገውም ህዝቡ ጋር መኖር እንጂ ያው እንግዲህ የነን ክፉ የሚወድካለ ምን እንዳረኩት ያው እሱ የሚدرس ራም ያስጠይቀው ነገር
በሰማይ እሱ ስለሆነ እኔ ምን አገባኝ? ለዋናው ባለቤትህ በአርኛ ሙሉ ስሟ ማን ነው? ራይል ኬኔዶ። ራይል ኬኔዶ። እንደው የምትሰሙት አንዳንድ ነገር ካለ ደግሞ ትክክለኛው መልእክት ይሄ ነው ባላት ለራይል። ራይል ኬኔዶ ያው ውዷ ባለቤቴ ምንም እንዳታስቢ እኔ እግዚአብሔር ሰጠኝን ተልእኮ ጨርሼ እስከሚመለስ የህዝብን አደራ ጨርሼ ወደ ፍቅር ወደ እናንተ እስከሚመለስ ድረስ አንቺ መጠበቅ ያለብሽ በሰላምና ብቻ በይ እንጂ ሌላ እንደዚህ ጋባ እንደዚህ ወጣ ጎተቱ ሳሙ እንዳትሰማ። በቀደም ለሳይ ነበር ጠቅላይ ሚኒስትሩ አቅፈው ነበር። አዎ ምን አቅሩ ነው ገለጸው። አዎ እንግዲህ እነን መሰለ ገዛታሽ ተነስተ እዛ ጋር ሲደርስ ለነም ያው ቦክቱ ያው ሲስፌስታል ነው የሆንኩኝ። ሲስፌስታል ነው በቃ ጥርሴ እንዳለ ትከሽልጦ አይታላል ፎቶ ላይ ደስ ብሎ ነው። ምን ብለው ነው? ምንም አላልኩትም። ያው እንደዚህም ባለው ብዙ ብር ሰጠው ምናምን ሲባል ይሄው እንደዚህ ያሉት ነው። ይሄ ልጅ ይሄ ደሽታ ጊና ነው አይደል ብሎ እና አየኝ በቃ አይዞ ችግር የለም ምናምን ብሎ ብዙ ነገር አጥናናኝ ይሻልኩ እና ለጓደኞቹ ምን የተናገረ ነበርና በዚህ አጋጣሚ አሁን 10 ሚሊዮን ሰጠው እንደዚህ ምናምን ነው ህልም ነው። እኔም ህልም ስላለኝ ነው እዚህ ጋር መጣሁት። ህልም ነው ከሰጠኝም ብር ሲባዛም እኮ ወደ ሀጢያት በመርፈ ቀዳዳ ያሸልከኝ አቃለሁ። የነብጦችም ስላሉ እኔም ያረገውን እናቃለሁ። የብሩ ይምጣ የተንከትም አቅጣጫ ይምጣልኝ። የትኛውን ኃይሌ ከሰጠህ 100 ሺህ ብር ጋር ስትመጣ ባለፈው የልብህን አውርተኛል። ባንክ አካውንት ውስጥ ምንም ፍራንክ አልነበረ አልነበረ። አሁን ታሪኩ ዲሽታጊና በዲሽታጊና ምን ያህል ገንዘብ ሰርቷል? በዲሽታጊና አሁን አገሬ ላይ ሙሉ ኤርፖርት ሙሉ ህዝብ ወጥቶ ማለት ይቻላል ዞኑ ላይ ወጥቶ የተለያየ በግል በማቴሪያልም በገንዘብም መረት እስከ ወደ 470 ካሬ ሜትር እስከ መስጠት ትልቅ አቀባበል ተደርጎ ይሄንን ህዝብ ከአለም ጋር አስተዋው የዓለምን ችግር ተናገርኩ ብሎ ማለት እኔ አልጠብኩ። ያው ህልም ነው መሰለኝ እኔ አላቅምና ያው ገንዘብ አሁን እየሰጡኝን እዛው አው አካውንት ስለለም እዛው ቤቱን ስሩ ቤቱን ሰርታችሁ ቃል ገብውታል። እንደና አይነቶች አሉ። አሁን መንግስት ጋር እንደገና ባዶ መረት እንዲሰጠኝ ጠይቃለሁ መንግስት። ምን ለምን ዞኖ የዞኖ መንግስት ምን ታረክ ቤት ሰራሉ እሱ ላይ ከዛ የሰጠኝ ብር አለ አይደለ ቦታ አለ ያን ቦታ ቤት ላው ላይ ይሰራበትና ለነብጤ መረት መንግስት እዛ የዞኖ መንግስት እንዲሰጠኝ አረጋለሁ። ከሰጠኝ በኋላ የአቅመ ይቻለውናል ሰራና አቅመ ደካማዎች ወይ አሮጊቶች ወይ የሆነ ዘንድ ነው። ስለዚህ መቅዶኒያን የሚመስል ድርጅት ሀገር ላይ መጥቷል። በቃ ብሩ በስቶ ምንም አያርግልኝ። እውነት ይሄ ፈጣሪ ጋር ነው አወራሁት። ስለዚህ አሁንም ሳረግ ይሄ ልጅ ፖለቲካ ውስጥ ያወራ ነው እንዴ እንዳይሉ ይተገብራለሁ። በቃ ይሄ ቃል ነው። ስለዚህ አባንድ ወቅት ጉዳና ተዳዳሪም ስለነበርክ ስለነበርኩ ጉዳና ተዳዳሪውን ይወጣ አቋል። አዎ ዝናብ ሲመጣ ምን አይል እንደሚቸገር አቃለሁ። አሁን ክረምት ይመጣ አዎ ቤት ብርድ ልብስ ደርቦ ይበርዳል። እኛ ግን ካርቶን ለብሰን ይሞቀን ነበር። ያቺን ስለሚያስተውስ ያቅመን አይል ማለት ነው። ይሄን ደሞ እግዚአብሔር ገንዘቡን ምሽጣኝ የሚያደርገውን ካረገ በተግባር አልጋ አሰማል። ታሪኩ ዲስታግና እንግዲህ ባሳለፍነው ሳምንት ከአሜሪካ የመጣው መልእክት ልንገረው በየነበረ ያጋበዝኩት ጎን ለጎን ደግሞ የተለያዩ ነገሮች ይወሩ ነበር። እሱንም ጠየቅኩት። ሰይፉ በኢቢኤስ እንደተለመደው እንግዲህ ሰሞኑን ደግሞ ለሆነ ሌላ ነገር እፈልጋለሁ። እዚህ አካባቢ ተከራይታሉ እነት ነው? አዎ እዚህ አዎ ቅርብ ነው ሰፈረም ስለሆነች ሰይፉ በኢቢኤስ ላይ በጣም ከመንተንም ሰዎች እንደዚህ እንደሚያስጨንቁ ስለሚያውቁ እንባርጋለን። ቶሎ ስትጠራ ለመምጣት ይመስላል። አዎ ሌላ ደግሞ እኔ ላንተ አደራ ሚሌ ማለት ነው በደቡብ ኦሞ ላይ ሰፊ መሬት አለ ያልታረሰ። አሁን ባለፈውም ከኃይለ ጋርም ብዙ ነገር ለማውራት ፈልጌ ነበር። በአንተ ሌላም ሰው እዛ አካባቢ ላይ ጫካ ነው ያለን ከምንቀመጠው እዛ አካባቢ ላይ መጥቶ ኢንቨስት የሚያደርግ ሰው አገናኘ። እኔ ይሄዳል ዜና ላፍለ ደቡብ ኦሞ። አዎ ደቡብ ኦሞ ይሄዳል ዘና ብሎ ይኖራል። አዳም ያሉበት እዚህ ከተማ ተጸናንቋል። ስለዚህ መኪናውም እንደዚህ ሆኗል። ይሄ ምና ቤት ለቤት ከመሆኑ እዛ ባዶ መሬት ላይ ምርጥ ቤት እየሰራ ያረስን ያረስ ይሁን ነገር ያረጋል ወይ ኦሞ ዳሰነች ኦሞ ላይ ወይ ደግሞ ደቡብ ኦሞ የሚያምር ኢትዮጵያዊ ቦታ ነው። አዎ
ማየ ጂንካ ጂንካ አይ መጣለ ከእግዚአብሔር ጋር የዛ ሰው ይበለን የዛ ሰው ይበለን ሰይፉ ቤቢስ ከተከተመሽ ጋር ገሬ በኋላ እስኪ ደግሞ በኮሮና ምክንያት በነገራችን ላይ 39 የጤና ባለሙያዎች ህይወታቸው እንዳለፈ ታቃላችሁ ኢትዮጵያ ውስጥ ከ3000 በላይ ሰዎችስ ማገገማቸውን ሰምታችኋል ብዙ እየጎዳን ነው ግን እኛ ረስተናል ለማንኛውም ተወዳጅ ጋዜጠኛ ነው ከኮሮና ገግሟል ቤቱ ሄደን እንጠይቀው ወደ ዓለምነ ዋሴ ቤት በቀጥታ እናልፋለን ዲስታ ይቀናህ እንግዲህ ዲስታ ጊና መልካም ምሽት ለሁላችን ከመልክቶች በኋላ እንመለሳለን